ሽልማት አለን እያሉ ነው የሚገኙት ናፍሌት ሆቴሎች። እናመሰግናለን ሽልማቱን። እንግዲህ እንደ ቅድሙ አሁንም ለካፕሎቹ ስቲም እና ሳውና ፍሪ አድርገንላችሁ፣ ይህ ብቻ አይደለም እንግዲህ ስቲም እና ሳውና ገብተው ፈታ ብለው ወጥተው ካፕሎቹ በጣም ደስ የሚል ኤንቫይሮንመንት ላይ ሴታፕ አዘጋጅተንላቸው እራት ተጋብዘዋል። እራት ጋብዘናቸዋል። አንደኛ የወጣውና የወጣችውን የማሳወቅበት ሰዓት ላይ ደርሻለሁ። ስለዚህ በወንዶች በኩል የ2017 ዘ ቤስት ሴት ኦፍ ዘ ይር ያሸነፈው ዳጊ ነው። እናመሰግናለን። አንደኛ በመሆን የ2017 ቤስት ሴት ኦፍ ዘ ይር አሸናፊ ሆነዋል እና በዚህ በኩል ደግሞ በሴቶች በኩል አሸናፊ የሆነችው ቤኒና ቤኒ በቤስት ሴት ኦፍ ዘ ይር አሸናፊ ሆናለች። እናመሰግናለን። ወደዚህ